ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይን ማርጅ ነኝ። አብራችሁኝ ቆዩ። ክቡራን ተመልካቾቼ ዛሬ በጣም ደስ ብሎኛል፣ ምክንያቱም ዩቲዩብ ሁለተኛ ሽልማቴን ልኮልኛል። ከዚህ ቀደም እንግዲህ ይህንን ያገኘሁት ያው የትልቁ አሁን ላይ ከ730,000 በላይ ሰብስክራይበር ያለው የዩቲዩብ ቻናሌ በፊት ይህንን አግኝቼ ነበረ እንግዲህ ከሁለት ዓመት በፊት። አሁን ደግሞ በአዲሱ የዩቲዩብ ቻናሌ በዚህ የዩቲዩብ ቻናል ከ100,000 ሰብስክራይበሬ አልፏል። አሁን ኦልሬዲ ወደ 131,000 ገደማ ደርሷል። በሱ እንግዲህ ሽልማቴ ተልኮልኛል። በጣም ደስ ብሎኛል። ሁላችሁንም አመሰግናለሁ። ሽልማቴን አሳያችኋለሁ፣ አብረን እንከፍተዋለን። ከዛ ውጭ ደግሞ እንግዲህ የምነግራችሁ ነገር ይኖረኛል፣ ማሳሰቢያና ማስጠንቀቂያም አለኝ። በጣም ነው ደስ የሚለው። ያው ሽልማት ያው ማሳሰቢያና ማስጠንቀቂያ አለኝ ያልኩት ለተወሰኑ ሰዎች የሆነ ማሳሰቢያ አለኝ፣ እንድትሰሙት የምፈልገውም መልእክት አለኝ። ይህንን ማጋራችኋል። እስቲ መጀመሪያ እንክፈተውና እንመልከተው። እንግዲህ በመጀመሪያ ስለዚህ ሽልማት የተወሰነ ነገር ልናገር። ያም ማለት እንግዲህ ለዩቲዩበሮች ለክሬተሮች ሽልማት ይሰጣል። ይህም የመጀመሪያው ደረጃ ሽልማት ነው፣ ወይም ደግሞ ሲልቨር ፕሌይ በተን የምንለው ነው። ልክ 100,000 ሰብስክራይበር ስትደርሱ እና 100,000 በመድረሳችሁ ብቻ የሚሰጥ ሳይሆን 100,000 ከደረሳችሁ በኋላ እንደ ኮፒራይት የኮሚኒቲ ጋይድላይንስ አትጥሱ መስራታችሁ፣ ሌላም ቼክ ከተደረገ በኋላ እንግዲህ አንድ ሳምንት የሚወስድ ከዛም በላይ አንዳንዴ ቼክ ካደረጉ በኋላ ነው ሽልማቱን በአድራሻችሁ የሚልኩት ማለት ነው። ስለዚህ ይሄ ሲልቨር ፕሌይ በተን ይባላል። ከዚህ በላይ እንግዲህ ያለው 1,000,000 ስንደርስ ደግሞ ጎልድ አለው፣ ደግሞ ከዛ በኋላ ደግሞ 10,000,000 ዳይመንድ አለው እያለ ይቀጥላል። ሩቢ ምናምን ውድ የሆኑ ሽልማቶችንም ሁሉ እስከ መሸለም ይቀጥላል ማለት ነው። እንግዲህ ይህንን ይመስላል። ይኸውና የምስክር ወረቀት አለው። ይሄ የምስክር ወረቀት እዛ ጋ ሰቅየዋለሁ። ሜይ ቢ እንግዲህ የዚኛው የትልቁ ቻና ላይ ማለት ነው። እሱ ሲላክልኝ በፍሬም አድርጌ ሰቅየዋለሁ። በጣም ምክንያቱም ደስ ይላል፣ ስትሸለሙ ደስ ይላል ሰርታችሁ እንደዚህ አይነት ነገር ስታገኙ። ይኸው የምስክር ወረቀት ለዚህኛውም ቻና ላይ ተልኮልኛል። የዩቲዩብ ሲኢኦ ሱዛን የፈረመችበት ነው ይሄ እንትን። በጣም ነው ደስ የሚለው። ይሄኛው እንግዲህ ሽልማት ይኸውላችሁ። ቆይ ላውጣው ከዚህ። ይሄንን ይመስላል እንግዲህ ይኸውላችሁ። ስም ያለበት እዚህ ጋር አቤል ብርሃኑ የወይኗ ልጅ ቱ ይላል በቻናሌ ስም። በነገራችን ላይ በቻናሉ ስም ማድረግ ትችላላችሁ፣ በራሳችሁም በፈልጋችሁት በወደዳችሁትም ስም ማድረግ ትችላላችሁ፣ ይህንን ሽልማቱን ስትወስዱ ማለት ነው። ከዚህም በላይ ደግሞ ሌላኛው አንድ ሽልማቱን አንድ ይህንን ሽልማት በራሱ ነው የሚቆርጠው። ዩቲዩብ ገንዘብ አይቆርጥባችሁም፣ ለሽፕመንት ምንም የሚቆርጠው ነገር የለም። ምናልባትም ከዩቲዩብ ለመላክ የሚቸገርበት ወይ ደግሞ ፖስታ ሲስተሞች አመቺ ያልሆኑበት ሀገር ሰሌክት አድርጎ ያስቀመጣቸው ሀገሮች አሉ። እነዛ ሀገር ላይ ከሆናችሁ ነው ሜይ ቢ ገንዘብ የሚቆርጥባችሁ ለመላክ እንጂ። ነገር ግን ሌላው ሀገር ከሆነ ምንም ችግር የለውም። ሌላኛው ስለ ሽልማቱ ሁለትና ሶስት አራት ሽልማት ከፈለጋችሁ፣ ለምሳሌ በግሩፕ ሆናችሁ የዩቲዩብ ቻናል የከፈታችሁ ልክ 100,000 ስትደርሱ አንድ ሽልማት ብቻ አይደለም ይላክላችሁ፣ አንድ ይላክላችኋል። ቀሪውን ግን ተጨማሪ እንፈልጋለን አራት ሆነን ነው በቡድን የምንሰራው ካላችሁ አንዱን በነፃ ይሰጣችሁና ለሶስቱ እንድትከፍሉ ያደርጋችኋል። ሶስቱን በክፍያ ይሰጣችኋል፣ አንዱን ደግሞ ሰርቶ ይልክላችኋል። በጣም ነው ደስ የሚለው። በጣም የማመሰግነው አብራችሁ ስላላችሁ። አይሆፕ እኔ ባልሰራ የሚለው ነገር ሳይሆን እኔ ብሰራም ተመልካች ከሌለው ዋጋ የለውም እና እናንተ ሰብስክራይብ ስላደረጋችሁኝ ነው ይሄ ሁሉ የሆነው፣ ይሄ ሁሉ የመጣው። በጣም የማመሰግነው፣ በጣም ደስ ብሎኛል። ይሄ ለእኔ ጅማሬ እንጂ ፍጻሜ አይደለም። ገና አብረን ብዙ ፕሌይ በተኖችን እንቀበላለን። በጣም የማመሰግነው የሚያበረታታ አስተያየታችሁን ስለምትሰጡኝ በሙሉ። እንግዲህ ስለ ሽልማት ካነሳን ዘንዲያ አብረውኝ ለሚሰሩም ማመስገን እፈልጋለሁ። በጣም ነው የማመሰግነው። አብራችሁኝ ላላችሁ ሁሉ በጣም አመሰግናለሁ። ሌላው እንግዲህ ያው ይሄ 100,000 መድረሴን ምክንያት በማድረግ እንግዲህ እኔን መጠየቅ የምትፈልጉት ማንኛውም ጥያቄ ካለ ኮሚኒቲ ላይ ፖስት አድርጌዋለሁ ፎቶዬን። እዛ ፎቶ ስር ሄዳችሁ ኮመንት ማንኛውንም ጥያቄ ካላችሁ እዛ ላይ ብታሰፍሩልኝ በሚቀጥለው ቪዲዮ ምላሹን ይዤ እመጣለሁ ማለት ነው። ሌላኛው እንግዲህ እንደ ማሳሰቢያም እንደ ማስጠንቀቂያም ነገር ማለት ያው
ሁላችንም እንሰራው እዚ ላይ ስራዎቻችን ሁላችሁም ስትሰሩ የእናንተ የሆነን ስራ ሰው አውርዶ ለራሱ ሲጠቀምበት ወይም ዳውንሎድ አድርጎ እንደገና ሪአፕሎድ አድርጎ ራሱ ሲጠቀምበት ስታዩ ትንሽ ያናድዳል። ምክንያቱም ተለፍቶበት ተደክሞበት ተቀርጾ ኤዲት ተደርጎ ምናምን ነው የሚወጣው እና ይሄ በቀላሉ ዝም ብሎ የሚመጣ ነገር አይደለም። ስለዚህ ሁላችሁም ትገነዘቡታላችሁ። ዩቲዩብ የጀመራችሁ ጀምራችሁም ሰክሰስ ያደረጋችሁ ሁላችሁም የምትመለከቱኝ በሙሉ ምንም ደግሞ ስለ ዩቲዩብ አይዲያውም የሌላችሁ እንዴት እንደሚለፋበት በትንሹም ቢሆን ትገነዘባላችሁ እና የሰውን ስራ አውርዳችሁ በተለይ እኔ ያው ስለ ራሴን የሚመለከተኝ ኢንጀነራል ሳውራ የሰውን ስራ ዳውንሎድ አድርጎ ሶሻል ሚዲያ ላይ መጫን ተገቢ አይደለም፣ የሰውን ስራ ካለ ባለቤቱ ፍቃድ። ስለዚህ እኔ የምሰራቸውን ስራዎች በሁለቱም ቻናሌ አውረዳችሁ ሶሻል ሚዲያ ላይ የምትጠቀሙ በተለይ በፌስቡክ በቲክቶክ ላይ በቃ በብዛት እየተከተከቱ 2, 3, 4, 5, 6 እያደረጓቸው ቪዲዮዎችን እዛ ላይ እየተለቀቁ ነው። የተዘጉ ቲክቶኮች አሉ እንደምታውቁት። ብዙ ጊዜ ክሪስ ክሮስ አሁን አሳያቸዋለሁ፣ ከዚህ በኋላ እንዴት እንደሚሆን እንዴት ማድረግ እንደሚቻል አሳያቸዋለሁ። በተለይ ለክሬተሮች ምናልባት ካላወቃችሁት ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ብዙ ሰው የማይቻል ይመስሏል። ከዩቲዩብ ወደ ፌስቡክ፣ ፌስቡክ ላይ ሄዳችሁ ከዩቲዩብ ቀጥታ ወደ ፌስቡክ ሪፖርት ማድረግ ትችላላችሁ፣ የእናንተን ስራ ማለት ነው። ስለዚህ በዚሁ ፌስቡክ ፔጅ የተዘጋባችሁ፣ ቲክቶክ የተዘጋባችሁ አላችሁ። ስለዚህ እኔ ሪፖርት ከማድረግ አልመለስም፣ ምክንያቱም ይሄኔ ስራዬ ነው። እኔም ይሄንን ሰርቼ ለፍቼ ደክሜ ነው የምጭነው እና ይሄንን አውርዳችሁ ምናምን ሮቦቲክ ሳውንድ ሰጥታችሁ አንዳንዱ በጣም ያስደነግጠኛል። ለራሴ ሲላክልኝ በጣም ነው ሰርፕራይዝ የሚያደርገኝ። ለምን ደክሜ ለፍቼበት ምናምን ስንት ጊዜ ነው ያጠፋሁት? ሃው ማኒ ታይምስ ብሏል ሰውዬ። ሃው ማኒ ታይምስ ዲስ ካም ቱ ሚ ኤንድ ዊ ሃቭ ቴክ ፓን ኢች አዘር ቱጌዘር። እና በጣም ደክሜ የሰራሁትን ስራ ላይክ እነሱ አውርደው እዛ ጋር ሲጠቀሙ ስታዩ ያሳዝናል። እና በፍጹም እንደዛ ባታደርጉ ደስ ይለኛል፣ ምክንያቱም እኔም ለፍቼበት ነው። ነገር ግን እንደዛ ሆኖ ካገኘው ግን ስትራይክ ከመላክ አልቆጠብም። ፌስቡክም ላይ ሆነ ዩቲዩብም ላይ ሆነ ቲክታክም ላይ ሆነ ኢንስታግራም ላይ ሆነ በማንኛውም አማራጭ ሁሉ ሪፖርት ከማድረግ ወደኋላ አልልም። ሁሉም ይነሳሉ፣ ከዩቲዩብ ወደ ፌስቡክ፣ ከፌስቡክ ወደ ዩቲዩብ፣ ከቲክቶክ ወደ ፌስቡክ፣ ከፌስቡክ ወደ ቲክቶክ፣ ሁሉም ይቻላል። እና ይህንንም አሳያችኋለሁ፣ የተነሳባችሁም አላችሁ። ስለዚህ እንደዛ ባታደርጉ ደስ ይለኛል፣ ባይሆን ደስ ይለኛል። ከሆነ ግን የራሴን እርምጃ ወስዳለሁ፣ ምክንያቱም ራሴም ስለምሰራ። ተመሳሳይ የተቸገራችሁ ካላችሁ ንገሩኝ፣ ኤኒታይም ልረዳችሁ ዝግጁ ነኝ። ምክንያቱም ማንም ሰው የሰውን ልፋት ሲጠቀም ያሳዝናል። እናንተም ለፍታችሁ ደክማችሁ የምትሰሩበትን ስራ እንዲህ ሶሻል ሚዲያ ላይ እየተጫረ ካስቸገራችሁ መፍትሄው ቀላል እና ቀላል ነው፣ መፍትሄው አለ ማለት ነው። በጣም ነው የማመሰግነው። በተረፈ በቅርቡ በጣም አዳዲስ ነገር ጠብቁ፣ አሪፍ አሪፍ ነገሮችን ይዤ እመጣለሁ። እንዳልኳችሁ ከዚህ ቀደምም ቃል የገባኋቸው ነገሮች አሉ ከሽልማት ጋር ተያይዞ። በጣም አሁን 100,000 መድረሴን ምክንያት በማድረግ ደግሞ ጥሩ የሆነ ሽልማት ይዤ እመጣለሁ። በጣም ነው የማመሰግነው። ይሄ የኔ ብቻ ሳይሆን የሁላችንም ነው፣ እዚህ ጋር ይሆናል ማለት ነው። ኔክስት እንግዲህ ስመጣ ደግሞ ሌላ ሰርፕራይዝ አለ፣ ሌላ ደስ የሚል ነገር አለ። ይኸውም እንግዲህ ኔክስት ቀጥሎ ባለው ቪዲዮ ስንገናኝ እዚህ ስቱዲዮ ውስጥ አይደለም፣ ይሄን ስቱዲዮ ሙሉ በሙሉ እቀይራለሁ ወይም እለቃለሁ በዚህ ሳምንት። በሚቀጥለው ሳምንት በሌላ ቪዲዮ ስንገናኝ እንግዲህ አዲስ ስቱዲዮ ውስጥ ይሆናል ማለት ነው። ያንንም አዲስ ስቱዲዮን እንግዲህ ስቱዲዮ ቱር እናደርጋለን። ስቱዲዮን አዟዙሬ አሳያችኋለሁ። የጠየቃችሁኝም አላችሁ ኮሚኒቲ ላይ ፖስት ያደረኩት ላይ ጥያቄዎቻችሁን አሁን አስፍሩ። በሚቀጥለው ስቱዲዮን አሳያችኋለሁ፣ አስጎበኛችኋለሁ። አዲስ ስቱዲዮ እየቀየርኩ ነው ያለሁት፣ እያለቀ ነው። ኔክስት ዊክ ወደዛ ገባለሁ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ይመቻችሁ። ባባይ